ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ ማሳያችሁ ምንድን ነው? ለዩቲዩባችሁ ማለት ነው፣ ቪዲዮ ከቀረጻችሁ በኋላ ካዘጋጃችሁ ወይም በስክሪን በኤዜድ ስክሪን ሪከርድ ቪዲዮ ከሰራችሁ በኋላ ከቀረጻችሁ በኋላ በካይን ማስተር ነው ኤዲት የምታደርጉት እና በካይን ማስተር ኤዲት ስታደርጉት ለየት ባለ ስታይል ለማድረግ ባክግራውንዱም ቀይራችሁት ፍሬም አስገብታችሁ ለየት ባለ ስታይል ለማድረግ የሰራችሁትን ቪዲዮ እንዴት ማድረግ እንደምችሉ ነው ዛሬ ይዤላችሁ የመጣሁት። እና ሙሉ ስቴፑን ተከታተሉ፣ አሳያችኋለሁ እንዴት እንደምታደርጉ። ቀጥታ ካይን ማስተር አፓችን ከፍታለን። ካይን ማስተር አፓችን እንደከፈትን ማለት ነው፣ ከዛ እዚህ ጋር ምንድነው የምናደርገው? ያው እንደተለመደው ክሬት ኒው፣ አዲስ ነው እኛ የምንሰራው፣ ክሬት ኒው እንላለን። ከዛ እዚህ ጋር ሬሾ፣ ያው ለዩቲዩብ ስለሆነ እኛ የምንፈልገው ሬሾን 16:9 ይሆናል። ከዛ ኔክስት እንለዋለን። ኔክስት ካደረግን በኋላ ምንድነው እዚህ ጋር እንትን አስገቢ ይላል። እዚህ ጋር እናስገባለን ባክግራውንድ። ባክግራውንድ እዚህ ጋር የፈለግነውን እኛ ባክግራውንድ እናደርጋለን። ለምሳሌ እንላደርገው። ከዛ በኋላ ኤክስ ንጫናት። እቺን አሁን የተወሰነ እናርዝመው። ይህንን የተወሰነ አክል አንድ 3 ደቂቃ የሚያክል ማለት ነው ረዘም ላርገው። እስከ 4 ደቂቃ ላርገው። እንደዚህ ላድርገው እና ይህንን ባክግራውንድ እሽ መረጠን። ከዛ በመቀጠል ምንድነው የምናደርገው? እዚህ ጋር ሌየር ይታያችኋል። ሌየር ማለት ነው በስተግራ በኩል ሌየር። ሌየር የሚለውን አንድ ጊዜ ክሊክ እናደርጋለን። ክሊክ ካደረግን በኋላ እዚህ ጋር ይከፈቱልናል። ሚዲያ፣ ኢፌክትስ፣ ስቲከር፣ ቴክስት፣ ሃንድ ራይቲንግ ይመጣል። እኛ እዚህ ጋር ሚዲያ የሚለውን ነው የምንነካው። ሚዲያ ከነካን በኋላ ከዛ በመቀጠል ያዘጋጀነውን ሪከርድ ቪዲዮ ለመስራት ያሰብነውን ማለት ነው እዚህ ጋር እናመጣለን። ይህንን አሁን ለምሳሌ ይህንን እናመጣለን። ይህንን ቪዲዮውን እኔ ለምሳሌ ያዘጋጀሁት ቪዲዮ ነው። እንደዚህ በኤዜድ ስክሪን የቀረጽኩት ነው እና ምንድን ነው ከዛ በመቀጠል ይህንን ካመጣን በኋላ እንደዚህ እናደርጋለን። አሁን እነዚህን እዚህ ጋር ቆርጠን እዚህ ጋር ፍሬም ውስጥ ከዚህ ስለሆነ እችን ቪዲዮን ቆርጣታለን። ቪዲዮን እንቆርጣታለን እዚህ ድረስ። ከዛ እዚህ ጋር ራይት ክሊክ አድርገን እናስወጣዋለን በስተቀኝ በኩል ያለውን ማለት ነው። ከዛ ይህንን አዘጋጀን። ሰላም ሰላም ሰላም፣ ውድ የቻናል ተከታታዮች እንዴት ናችሁ? ይህ አሁን ያዘጋጀነው ቪዲዮ ነው። ከዛ በመቀጠል ምንድነው የምናደርገው? አሁንም ድጋሚ ሌየር ሌየር እንነካና ማለት ነው ሚዲያ እንገባለን። ሚዲያ ውስጥ ገብተን እዚህ ጋር ፍሬም እና የፈለግነውን ፍሬም እዚህ ጋር ያዘጋጀነውን ፍሬም እናስገባለን ማለት ነው። አሁን ለምሳሌ እሺ፣ ያው እዚህ ጋር ይህን ፍሬም አመጣው። ይህን ፍሬም ምንድነው የምናደርገው? እዚህ ጋር እስከ ቪዲዮ መጨረሻ ድረስ እንለጥጠዋለን። እንደዚህ እያደረግን ቪዲዮ መጨረሻ ድረስ እንለጥጠዋለን። ያው ወደ 4 ደቂቃ ገደማ ነው። እንደዚህ እናደርገዋለን ማለት ነው። ከዛ እንደዚህ አድርገን አዘጋጅተን ከጨረስን በኋላ እቺን ምን እናደርጋለን? እዚህ ጋር ይዘን ሙሉ እንሸፍነዋለን። እንደዚህ እንስበውና ሙሉ እንሸፍነዋለን። እንደዚህ እናደርገዋለን። እሺ፣ አሁን ይኸውላችሁ ባክግራውንድ አዘጋጅተናል፣ ቪዲዮ አዘጋጅተናል፣ ፍሬም አዘጋጅተናል። እነዚህ ነገሮችን አዘጋጅተን ጨርሰናል። ከዛ ምንድነው የሚቀረን? አሁን ይሄንን ነገር ቪዲዮ ብንከፍተው ቪዲዮን አናው። ሰላም ሰላም ሰላም፣ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ነው። ቪዲዮን አናየው። አያችሁት አይደለ? ቪዲዮን አናየው። ምንድነው አሁን ቪዲዮን ለማየት ምንድነው የምናደርገው? እዚህ ጋር ታች ጋር
ሶስተኛ ላይ ያደረግነውን ማለን ፍሬሙን አንድ ጊዜ ክሊክ እናደርጋለን። ፍሬሙን ክሊክ እናደርገውና እንደዚህ ክሊክ ስናደርገው እንደዚህ ከፈተልናል አማራጮች ኢናም አኒሜሽን ኦቨርኦል አኒሜሽን አውት አኒሜሽን ክሮማኪ ክሮፒንግ የሚሉ ነገሮች ይከፈቱልናል። ከዛ ክሮማኪ የሚለውን አንድ ጊዜ ክሊክ እናደርጋለን። ክሮማኪ የሚለውን ክሮማኪ ክሊክ ካደረግን በኋላ ቺን ኢኔብል እናደርጋታለን። ኢኔብል ስናደርገው ቪዲዮ መጥቶልናል። እዛ እዚህ ጋር አሁን ስክሪኑ ላይ ሙሉ ለሙሉ እንዲገባልን እንደዚህ እያደረግን እያሳነስን እንደዚህ ማድረግ እንችላለን። እንደዚህ አሁን ስክሪኑ ላይ ገብቶልናል። ይሄ እኩል ነው። አሁን እንደዚህ ብታደርጉት ወደዚህ ብታንቀሳቀስ ከስክሪኑ ይወጣል። በቃ ስክሪኑ ላይ እኩል አድርገናል። ይህንን ልክ ከጨረስን በኋላ አሁን ለምሳሌ እንክፈተው። ስንከፍተው ለውጡን ታያላችሁ። ሰላም ሰላም ሰላም፣ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በሌላ ስራ ነው የመጣሁት። ምንድን ነው የማሳያችሁ? አያችሁት አይደል? አሁን እንደዚህ መጣልን ማለት ነው። እንደዚህ ከቅድሞውም በጣም አሪፍ ነው። ከቅድሞ እንደዚህ በጣም የተሻለ ነው። የሚያምር ፍሬም አለው። ባክግራውንዱ አሪፍ ነው የተጠቀምነው። እንደዚህ በማድረግ እናንተ የቀረጻችሁትን ቪዲዮ በተለያየ ፍሬሞችን እናንተ እያወረዳችሁ በተለያየ መልኩ መስራት ትችላላችሁ። በእንደዚህ መልኩ ማለት ነው መስራት ትችላላችሁ። እሺ፣ በስተመጨረሻ አሁን ምንድን ነው የሚቀረን? እዚህ ጋር በስተመጨረሻ እኛ የሚቀረን ይሄንን የሰራነውን ሴቭ እንዲያደርግልን እዚህ ጋር ምን እናደርጋለን? እቺን ነገር አንድ ጊዜ ክሊክ እናደርግና እዚህ ጋር ሴቭ እናደርገዋለን። እናንተ በፈለጋችሁት ሪዞሉሽን በፈለጋችሁት እዚህ ጋር ሪዞሉሽን በፈለጋችሁት ታደርጉታላችሁ። 360 480 ፉል ኤችዲ። አሁን ለምሳሌ ፉል ኤችዲ ስታደርጉት 250 ሜጋባይት ነው የሚመጣው። ኤችዲ ስታደርጉት 111 ነው። ኤስዲ ስታደርጉት 2 ነው። 360 ለጊዜው ቶሎ ብሎ ዳውንሎድ እንዲያደርግ እንደዚህ ቶሎ እንዲያደርግልኝ ይህንን ነገር እንደዚህ ዳውንሎድ አደርገዋለሁ። አሁን ሴቭ እስከሚያደርግልን ድረስ የተወሰነ ይቆያል። እንግዲህ እንጠብቀዋለን። ወደ 27 ሜጋባይት ስለሆነ የተወሰነ እንጠብቃለን። ያው ሴቭ አድርጎ እስከሚጠብቅ በትዕግስት እንጠብቃለን። የተወሰነ ነው የሚቀረው። እየሞላ ነው። የልክ ሲሞላ ሴቪንግ ያደርግልናል። እንጠብቀዋለን።
እሺ ትንሽ ነው የቀረው። አሁን ይህን ጋላሪ ላያችን ላይ ሴቭ ያደርግልናል። ያው እንደምታዩት አሁን ሴቭ አድርጎ ጨርሷል፣ ጋላሪያችን ላይ ይቀመጣል። ያው በእንደዚህ መልኩ ማለት ነው እናንተ ቪዲዮችሁን ሰርታችሁ በእንደዚህ በአማረ ሁኔታ በካይን ማስተር እያቀናበራችሁ መስራት ትችላላችሁ። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር ሼር በማድረግ ተባበሩኝ። ሌላ እንድሰራላችሁ የምትፈልጉት ነገር ካለ አሁንም በኮሜንት ጠይቁኝ፣ እሰራላችኋለሁ። የምችለውን ሁሉ ለእናንተ ለማሳወቅ ያወቅኩትን ሁሉ ለማሳወቅ እሞክራለሁ። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።